ግንም ዶክተር ብርሃኑ ከርሶ ልጀምር። ዜናውን ከሰማችሁበት ሁኔታ እንደርደር። በምን መልኩ ተከታተላችሁት? ምን አይነት ስሜት አሳደረቦት? ዶክተር ብርሃኑ። በጣም አመሰግናለሁ አሉላ ስለ ግብዣው። ወሬው እንደሰማው የመጀመሪያው ጥያቄ በላቴ ላይ የመጣው ይሄ ነገር የሀገሪቱን የወደፊት ሁኔታ በሚመለከት ከዚህ በፊት እንደተለመደው ወያኔ በሴራ የሚያደርገው ከፊት አንድ ሰው አስቀምጦ ከኋላ ታቅፎ የሚሆን ሌላ አስቀምጦ ከዚህ በፊት ሲሄድበት የነበረውን ለመሄድ ነው የሚለውን ጥያቄ ለመመለስ በቂ መረጃ ስላልነበረኝ የነበረኝ ስሜት ተስፋ አለኝ በቂ ውይይት ተደርጎበትና ሀገሪቱን ወደ ተረጋጋ አቅጣጫ መውሰድ አለብን የሚል ክርክር ተደርጎ ለውጥ የሚፈልገው ኃይል አሸናፊ ሆኖ ነው ብዬ ተስፋ እያደረግኩ ግን ዝርዝሩን እስከማውቅ ድረስ ምንም አይነት ድምዳሜ ላይ ላለመድረስ ወስኜ ነበረ የተቀበልኩት። ጥሩ ገጽታው ይታየኛል። ያ ጥሩ ገጽታ ግን ሊሆን የሚችለው በእርግጥም በኢህአዴግ ደረጃ እንደ ድርጅት በኢህአዴግ ውስጥ ለውጥ የሚፈልጉ ኃይሎች ኢቨን ህወሓት ውስጥ ያሉትንም ሰዎች ጨምሮ እስካሁን አገሪቱ ስትሄድበት የነበረው ሁኔታ የሚያስኬድ አይደለም። በዚህ ደግሞ ከቀጠልን አገሪቱን ወደ ከፍተኛ ቀውስ ልንከታት እንችላለን እና እዛ ከመሄድ የለውጥ አቅጣጫ መሄድ እንችላለን ብሎ የሚ ኃይል አሸንፎ የወጣበት የዛ ውጤት ነው ብዬ ተስፋ እያደረግኩ ነው። መልካም። በድርጅታችሁ መግለጫ ጭምር የወጡትን ጨምረን በተጨባጭ የሚታዩና ምናልባትም ከሚነሱ ጥያቄዎች ጋር የሚዛመዱትን እናነሳሳለን። ዶክተር ብርሃኑ በሁለታችሁም በኩል የተስፋ ስሜት ማጫሩን ጠቁማችኋል። ነገር ግን ከሆነ የሚል ነገር በተለይ የአርበኞች ግንቦት ሰባት የአንድነትና ዲሞክራሲ ንቅናቄ ድርጅቶ መግለጫ ላይ ይታያል። በንግግሩም ይህንኑ አስረግጠዋል። በኢህአዴግ ውስጥ ለውጥ ፈላጊዎች ገነው ወይም ተጽዕኖ ማድረግ ችለው ከሆነ ይላሉ። ለውጥ ፈላጊዎች በጋራ አሸንፈው ከሆነና ዶክተር አብይ በተለይ በኦህዴድ ምክር ቤቱ ስብሰባ መግለጫ ያወጡትን ያን ለውጥ ፈላጊ አቅጣጫ ተግባራዊ ለማድረግ ወስነው ከሆነ እሰየው ነው ይላል መግለጫችሁ። ዶክተር ብርሃኑ ምን አይነት ለውጥ የሚለው ራሱን የቻለ ነው። ምናልባት ሁሉም ለውጥ ፈላጊ ሊሆን ይችላል። ይሄ ለውጥ ፈላጊነት ስሜት በተጨባጭ እንዴት ይለካል? የመጀመሪያዎቹ ቀዳሚ እርምጃዎች ምን ይሆኑ ይሆን? ከአስቸኳይ ጊዜ አዋጁ አስቀድሞ ኢህአዴግ የወሰዳቸው እርምጃዎች በአዎንታዊነት የተለኩም የተወሰዱም ነበሩ። ኋላ ላይ አስቸኳይ ጊዜ አዋጁ መልሶ ወሰዳቸው እስኪባሉ ድረስ በአዲሱ ጠቅላይ ሚኒስትር የሚመራው ድርጅትም ሆነ መንግስት የመጀመሪያዎቹ እርምጃዎቹ ምን ሲሆኑ ይሆን? ያን የለውጥ ፈላጊነት አዝማሚያ አንጸባረቀ የምትሉት ዶክተር ብርሃኑ? በእኔ እምነት በመግለጫችንም እንዳደረግ ነው እኛ እንደ ድርጅት ከተቋቋምን ጊዜ ጀምሮ የትግላችን መዳረሻ ኢትዮጵያ እውነተኛ ዴሞክራሲያዊ ስርዓት የሚፈጠርበት ሁኔታ እስኪፈጠር ድረስ የሚል እንደሆነ በተደጋጋሚ ይሄ አሁን ኢህአዴግ ውስጥ የተደረገው የምርጫ ውጤት በጥርጣሬና ቢሆን እያልን የምናገረው ምክንያቱም ሁለት እኛ በግልጽ ህብረት ያወቀው በድርጅቶች ውይይቶች ምን እንደሆኑ አውቀን በዛ መሰረት ምን አይነት ኃይል ገኖ ወጣ የሚለውን አናውቅ ብሎ አጠቃላይ የሆነ ግምት ያለ በእርግጥ ምን ይሄዶ ሀገሪቱን በሚመለከት ስምምነት ላይ ተደርሶ ወይም አብዛኑ በምን ጉዳይ በምን ምክንያት ነው ወደፊት የምንሄደው ዶክተር አብይን ስንመርጥ ምን እንዲሆን ፈልገን ነው የሚለውን ነገር ገና በደንብ በግልጽ አውቀውም። ስለዚህ ከተስፋ ባሻገር እንዲህ ነው ማለት አንችልም። ግን ለውጥ የምንለው ምን እንደሆነ እውነተኛ ለውጥ እኛ እንደ ድርጅት ብቻ ሳይሆን የኢትዮጵያ ህዝብ ከአንድ ጫፍ ወደ ሌላ ጫፍ ድረስ የታገለው በኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ስርዓት፣ የህዝብ መብት የተከበረበት፣ ህዝቡ መሪዎቹን በየሚመርጥበት እስከ ትልቁ የስልጣን እርከን ድረስ ህዝቡ በነጻነት የሚመርጥበት ስርዓት እንዲፈጠር ነው። ይሄን ነገር ለማምጣት ነው ወይ ዶክተር አብይ በዚህ ኢህአዴግ ድርጅት ውስጥ የተመረጠው? ገና የምናውቀው ነገር አይደለም። ስለዚህ ተስፋ እናደርጋለን። ተስፋ የምናደርግበት ምክንያት ዶክተር አብይ አባል የሆነበትና ከፍተኛ አመራር ቦታ ይዞ ያለበት ኦህዴድ የማዕከላዊ ምክር ቤቱ ስብሰባ ላይ ስብሰባውን ከጨረሰ በኋላ በወጣው መግለጫ ምን እንዲመጣ እንደሚፈልግ ግልጽ አድርጓል። የለውጥ እንደሚሆንና ከገባችበት የፖለቲካ ቀውስ ህገ መንግስታዊ ህገ መንግስቱ ላይ የተጠቀሱት መሰረታዊ መብቶች ተከብረው በኢትዮጵያ ውስጥ ያገባናል የሚሉ ሀይሎች በሙሉ የተሳተፉበት
ወደ እውነተኛ ዴሞክራሲያዊ የሚደረግ ሽግግር እንዲህ እንፈልጋለን የሚል መግለጫ አውጥተዋል። እንዳለ ይሄንን ይፈልጋሉ ብዬ ወስዳለሁ። ይሄን ይፈልጋሉ ብዬ ወስጄ ጥም ወደዛ ለሚሉ መሆን አለመሆናቸውን ምናን ከያዙበት ቀን ጀምሮ የሚወስዷቸው ምንጫዎች በእኛ እምነት ዶክተር አብይ ይህንን ስልጣን ሲይዙ፣ በነገራችን ላይ ዶክተር አብይ የገቡበት ሁኔታ የሚያስቀና ሁኔታ አይደለም። የሚያስቀና ሁኔታ አይደለም የምለው በጣም ብዙ ችግሮች አሉበት። አገሪቱ ከፍተኛ ነውጥ ውስጥ ባለችበት ጊዜ የመጡ ስለሆኑ ትልቅ የታሰሩ ይችላሉ፣ ግን ተግዳሮቶች ይጠብቋቸዋል። ይህን ተግዳሮቶች ለመወጣትና በእርግጥም ለውጥ ፈላጊ መሆናቸው ለማሳየት በመጀመሪያ ማድረግ ያሉባቸው ነገሮች አሉ። ከሚስግል ጀምሮ በተግባር መፈጸም ያለበት። አሁንም በኢትዮጵያችን በጣም ብዙ ሺህ የሚሆኑ የፖለቲካ እስረኞች እንዳሉ ይታወቃል። ጓዳችን አንዳርጋን ጀምሮ እነኚህ ሁሉ የፖለቲካ እስረኞች መፈታት አለባቸው። በህገ መንግስቱ የተጻፉት መሰረታዊ የዜጎች መብቶች የሚጠበቁበት መጽሐፍ፣ መሰብሰብ፣ መደራጀት እነኚህ መብቶች የሚከበሩ መሆናቸውን በግልጽ ማስቀመጥ አለባቸው፣ በተግባር ማስባቸው ነገሮች ለማፈን የወጣውን የአስቸኳይ ጊዜ በአስቸኳይ ማፈስ አለባቸው። በኢትዮጵያውያን ላይ እስከ ቅርብ ድረስ ዛሬ ትላንትና ድረስ በዚህ በአዋጅ ስም በብዙ ኢትዮጵያውያን ወገኖቻችን ላይ የተፈጸሙ እርምጃዎች አሉ፣ የተወሰዱ እርምጃዎች አሉ፣ ከማሰር ጀምሮ እስከ መግደል ድረስ። ይህ ነገር እንዳይሆን የደህንነትና የካይሉ እውነተኛ በህገ መንግስት የተቀመጠለትን ስራ እንዲሆን ለማድረግ የሚያስችል ለውጦች ማድረግ አለባቸው። እንደነኚህ አይነት ነገሮችን ለመውሰድ መጀመሪያ ፍላጎት እንዳላቸው በንግግራቸው በግልጽ መናገር አለባቸው። ከዛ በኋላ ደግሞ እነኝን በተግባር ለማሳየት እና በተለይ ደግሞ በኦህዴድ መግለጫ ላይ እንዳሉት ይህ ችግር ለመፍታት እኛ ብቻ እንደ ድርጅት በቂ አይደለንም፣ አገሪቱ ፖለቲካ ያገባናል ብለው የሚያስቡ ኃይሎች ሁሉ የሚሳተፉበት ውይይት መክፈት አለብን ብለው ያወጡትን በተግባር ለመዋል ካሁኑ ግልጽ የሆነ መስመር ማሳየት አለባቸው። ይሄን ሲያደርጉ ዜን በእርግጥም ለውጥ የሚፈልጉ መሆናቸውን እናያለን። ዜን በዚህ መልኩ የሚሄዱበት ከሆነ ሁላችንም እንዴት አድርገን ተባብረን ይቺን ሀገር ከገባችበት ቀውስ አውጥተን ወደ ተደላደለ መሰረት እንጥላለን የሚል እምነት ሊያድርብን ይችላል። እስከዛ ድረስ ዝም ብሎ ዶክተር አብይ ስለተመረጠ ብቻ ከዚህ በፊት የነበረው አይነት ኃይለማርያም ተመርጦ ነበር ምንም ለውጥ እንደሌለ አይተናል። እንደዛ አይነት ነገር አለመሆኑን ማረጋገጥ ይገባናል። እሱን እስክናረጋግጥ ድረስ በተስፋ ግን በጥንቃቄና በከፍተኛ ንቃት እንጠብቃለን። መልካም።